ከቅርብ ጊዜ ወዲህ በኢትዮጵያ በ24 ሰዓታት የሚደረገው የኮሮና ቫይረስ የምርመራ መጠን መቀነሱና ይህን ተከትሎም በየዕለቱ በቫይረሱ ተይዘዋል ተብለው ሪፖርት የሚደረጉ ሰዎች ብዛት መቀነሱ የሚታወቅ ነው። ከዚሁ ጋር በተያያዘም ሀገሪቱ ለኮሮና ቫይረስ ይበልጥ ተጋላጭ የሆኑ የህብረተሰብ ክፍሎችና ተጓዳኝ ህመም ያለባቸው ሰዎች ለይታ እየመረመረች መሆኑን የኢትዮጵያ ህብረተሰብ ጤና ኢንስቲትዩት ይገልጻል። ነገር ግን የኮሮና ቫይረስ የምርመራ መጠን ቢቀንስም አሁንም ከሚመረመረው የህብረተሰብ ክፍል አንጻር በቫይረሱ መያዛቸው የሚረጋገጡ ሰዎች ብዛት የቫይረሱ የስርጭት መጠን ከመቀነስ ይልቅ እየጨመረ መሆኑን እንደሚያመለክትም የኢትዮጵያ ህብረተሰብ ጤና ኢንስቲትዩት አስታውቋል። ኢየሩሳሌም ዳንኤል። ከቅርብ ጊዜ ወዲህ በሀገራችን ኢትዮጵያ የሚደረገው የኮሮና ቫይረስ የምርመራ መጠን ቀንሷል። ይሁን እንጂ የተመርማሮች ቁጥር ቢቀንስም በቫይረሱ የሚያዙት ቁጥር ግን ከሚመረመሩ ሰዎች ብዛት አኳያ ካየነው የመቀነስ አዝማሚያ አይታይበትም። ህብረተሰቡም ቢሆን በየዕለቱ የሚወጣውን የኮሮና ቫይረስ የምርመራ ሪፖርት በመመልከት ብቻ በኮሮና ቫይረስ የሚያዙት ቁጥር ቀንሷል ወደሚል መዘናጋት መግባት እንዳይለበት የኢትዮጵያ ህብረተሰብ ጤና ኢንስቲትዩት ያሳስባል። የፖዚቲቭ ቁጥር ቀነሰ በሚል መተርጎም ያለበት አይመስለኝም። ምክንያቱም ከቅርብ ጊዜ ወዲህ በተለይም የመመርመር ሁኔታው አሁን ላይ ባለው ከጊዜ ወደ ጊዜ በጣም እየቀነሰ መጥቷል። ሶ የሚመረመር ሰው በቀነሰ ቁጥር ፖዚቲቭ የማግኘት ቁጥሩም በዛው ልክ ይቀንሳል። ግን ከተመረመሩት ውስጥ ፖዚቲቮቹን ብትወስጃቸው በጣም ቀላል ቁጥር የሚባል አይደለም። ከዚህ በፊት ከነበረው ፖዚቲቭ ኬዞችን ስናገኝ ከነበረው በጣም በብዙ እጥፍ ይበልጣል። ስቲል 10% አካባቢ የሚሆን የህብረተሰብ ክፍል ከተመረመረው ውስጥ 10% የሚሆን የህብረተሰብ ክፍል ፖዚቲቭ ይሆናል። ይህ ማለት በጣም ብዙ ቁጥር ነው። አቶ ኢማም እንደሚሉት አሁን በሀገሪቱ የኮሮና ቫይረስ ምርመራ እየተደረገ የሚገኘው በቀን በአማካኝ ከ4000 እስከ 6000 ለሚሆኑ ሰዎች መሆኑና ይህም አገሪቱ የመመርመር አቅም ስለሌላት አለመሆኑን ገልጸዋል። ታዲያ አገሪቱ የመመርመር አቅም ችግር ካለባት የምርመራ መጠን በምን ምክንያት ቀነሰ? የኛ ጥያቄ ነበር። አዲስ ጋይድ ላይን ወጥቷል። የስኳር ህሙማን፣ የልብ ህሙማን፣ እነዚህ የህብረተሰብ ክፍሎች ጤና ተቋማት ላይ ፍሪኩዌንት የሆነ ጉብኝት ያደርጋሉ ለክትትል። የኤችአይቪ ህሙማን፣ እድሜያቸው ከ60 ዓመት በላይ የሆኑ የህብረተሰብ ክፍሎች፣ ካንሰር ያለባቸው፣ ንቅለ ተከላ የተደረገላቸው ሰዎች፣ እነዚህ የህብረተሰብ ክፍሎች በቅድሚያ እንዲመረመሩ አድቫይስ ይመከራል። በቅድሚያ ተደራሽ ከመሆን አንጻር ነው እንጂ የመመርመር አቅም ስለጎደለ አይደለም። ስቲል ግን አሁንም ድጋሜ ማለት የምፈልገው ነገር ልክ እንደ ከዚህ በፊቱ ቤት ለቤት ክራውድ ያለባቸው ቦታዎች፣ ታክሲ ተራ፣ መናኸሪያ አካባቢዎች ምናምን እየተካሄደ ብዙ ተሰብስበው ውጤታማ እንሆናለን በሚል አይነት ሀሳብ ሳይሆን አካሄዱ የሚሆነው በጤና ተቋማት ላይ በዋናነት ፎከስ ያደረገ ቴስቲንግ ነው የሚሆነው። መመርመር የሚፈልግ የትኛውም የህብረተሰብ ክፍል በቅርብ ባሉ ጤና ተቋማት ላይ ሄዶ መመርመር ይችላል። ለሰርቪሱ በተለይ የመንግስት ጤና ተቋማት ክፍያ አይኖረውም። በመሆኑም ይላሉ አቶ ኢማም፣ የኮሮና ቫይረስ ስርጭት ከሚታሰበ በላይ በዓለም ላይ በከፍተኛ ደረጃ እየጨመረ የመጣ በመሆኑ ህብረተሰቡ ይህን አውቆ ቫይረሱ የሚፈልጋቸውን ተገቢ ጥንቃቄዎች ማድረጉን እንዲቀጥል አሳስበዋል። ይሄድ ያለበት ስርጭት መጀመሪያ ላይ ስንጀምረው ከ102 ሰው ከ103 ሰው ነበር ይዘን ስንመጣ ነበር። አሁን ላይ ከ10 ሰው በላይ በአንድ አካባቢ ላይ ከምናገኛቸው 100 ሰዎች ከ10 ሰው በላይ ፖዘቲቮች አሉ። ስለሆነ እኛ ካፍቴራ ሄደን ብንቀመጥ አንድ አካባቢ ላይ ከሚኖር ሰው ሚኒመም 50 ሰው እንኳን ቢኖር እዛ አካባቢ ከ5-6 ሰው በላይ እዛ አካባቢ ላይ ፖዘቲቭ ኬዞች አሉ። በሽታው ስርጭቱ በጣም በቀላሉ ስፕሪድ የሚያደርግ ነው እና አይ ቲንክ እኔ ትኩረት መደረግ አለበት፣ በጣም ትኩረት መደረግ አለበት። ይሄ የምናደርገው መዘናጋት ዋጋ እንደሚያስከፍለን እኔ ሩቅ አይሆንም ዋጋ የምንከፍልበት ጊዜ አሁን ባለንበት መንገድ ከሄድን የሚለውን ሪማርክ ማድረግ ፈልጋለሁ።